አለና አለና ገና ሐርም መምዩ በሎም ደአሶምዩ አድ ጀጋኑ አድ አሉላ ዮሐን አድ አሉላ አባነጋ አድ ዮሐንስ አድ ሐየሎ ማርያ አድ መለስ ዜናዊ አድ ቀሽ ገብሩ አድ ስዩ መስፍን አድ አስመላሽ ወልደ ስላሴ አድ አባይ ፀሐዬ የሰራስሩ ወመለው ገና ከሰራሰሪኦም ከሐዳማ ጠለማት እወ ጀጋኑ ደቂ ትግራይ ብሁሉ እዩ ህዝብን መንእሰይን ትግራዋይ ብሓድነት ደው ኢሉ የሰራስሮም ኣሎ ዓወትና ብኩሉ እዩ ዘሎ ገና ክባልዑ እዮም ኣብ መንገዶም ከ ኣብ ገዝኦም ኣብ ጓጉኦም ብመርዚ ይበላልዑ ኣለዉ ይቃተሉ ኣለዉ ጓንደር ባህር ዳር ሓዊ ተወሊዓላ መንገዶም ገና ክጠፍኦም እዩ መሓሩና ህዝቢ ትግራይ ክብሉ እዮም ምሕረት ግን የብልናን መሓሩና ህዝቢ ትግራይ ከም ዝብሉ ርግፀኛ ኢና ጀሚሮም ኣለዉ መስቃ ህዝቢ ትግራይ እዞም ካሕዳማት ጠላማት ናይ ኢዶም ክረኽቡ እዮም እዚ ንፈልጦ ኢና ገና ክባልዑ ከፍተልኩም እየ ገና ክባልዑ ገና ክባልዑ እዮም ተጀሚሩ እዩ ዘሎ ሕጂ ኣዎ ወራሪዎች የእጃቸውን እያገኙ ናቸው ከሃዲዎች የናጡት ነካሾች በትግራይ ህዝብ ላይ እየፈጸሙት ግፍ የእጃቸውን እያገኙ ናቸው አዎ ገና ያገኛሉ የዘር ማጥፋት ወንጀል ፈጻሚ ዋናው መራህዩ አበረ አዳሙ በገዛ ራሳቸው በመርዝ አጠጥተው ገለውታል እርስ በርስ ይገዳደራሉ ይህ የታወቀ ነው እናውቀዋለን ህክምናውም ሐኪሞች ጋር ደውለን ነበር አዎ በራሱ መርዝ ጠጥቷል የሚልም እንዲጻፍለት እርስ በርስ የተጣሉ ናቸው ያሉት ገና ጉድ ክፈልዮም ከሐዳማት ጠላማት አዎ አበረ አዳሙ የገደሉት ራሳቸው ናቸው በመርዝ ይህንን ለመደንግጠዋል በአሁኑ ሰዓት ባህር ዳርና ጎንደር መላው ወሎ በመከላከያ ሰራዊት ተከባለች ይህ ነው ከዚህ በኋላ እርስ በርስ ይበላላሉ ገና የናጡት ነካሾች ከሐዳማት ገና ክባልዑዮም ገና ክባልዑዮም ጫውጫው ክነብሎም ኣመዶኦም ኣቲና ጥራይ ኣመዳን ኣይኮነን ኣመዶኦም ኣቲና ዋግኦም ክንህቦም ኢና ክነሰራስሮም ኢና ንሕና ተጋሩ ኢናታ ይፈልጡና እዮም መን ከም ምዃንና ይፈልጡና እዮም ካሓዳማት ጠላማት ሰራዊት ትግራይ ሊዩ ለልበይ ኩርዒ ማገረይ አንተ ሩጅ ወደይ ሓብን ዓደይ
ملاك نبال عمينا قنا سراوي تقراي أملا تقراي أرزح جوان أملا كأول كاي جميرو تنبين ما أخل تقراي كاي ترفه بخل خوابي مولي سراوتنا وقا جميرو اللو زي ترفو قيزي وررتي أبي إدو من أخنشان اللوم واقوم كوهوي يوم ندحرتي اللن فاتسين كا تقراو عيسا قرينيو تابل لعي قمدوم عندك يا تابل لعي قمدوم نعب كسادهم كحنا وبعلهم لا يقمدهم العقنا كواد عقنا كواد عقنا كدرا العقنا هتنزل الهدف كبع العقنا كنا عقنا كبالو عقنا كبالو عقنا وه كخسارهم قمر كتعطوا يا وه جقنا سراوي تقري أمان قوم عطوا يسرا سروم اللو قنا إيدهم كهو يوم إيدهم شاو شاو كبهال يوم ببا عالم مبلع جميرهم اللو وه يزر مطفات وانجل فلساميو عرمانيو يهونو بمراب تقري بتلي بزيقوش لاي كارباس منتشي بلاي زيقوشي نيشافة شافو ياسشافة شافو يا أمراك للكوميشنر عبر عدامو بمرز قلوتال راساتشو برساتشو قلوتال يهنن بچاي دلم بمرز قلو تامون دموتن ديس أبهكم نياس قدرناتشو يهنو كذيبو هلا ارس برس قنات ببالال لالاتشو يتقرأي هزب دم فسواي كرم بتقرأي ميدام تكبر عالاتشو وراري وچ يتقرأي ميدام تكبر عالاتشو تقرأي مالنو عتمرم يتاريكا چنو يتقرأي هزب أدواي مسكرال تعالان يكبر نهزبوشن إنيا تغارون أدوات مسكرال لج انكوان النانتا وراري وج يراز هاتشو في دل انكوان يلاتشو يراز هاتشو مان النتي يلاتشو بتقرأي تاريك يسرق هاتشو ليه وج اكتموال هلوم نقر بسرق عند جاقنا انكوان تاريك يلاتشو ما انو هاس يهوانس ما انو هاس يتدروس تدروس يتقرأي تولاجنو ما انو جاقناتشو عندس كامتو يهنو كذيبو هلا سودان قبطوا على مهالاتشو لا يشن أباتشنو سودان لغندر قبطوا يشن أباتشنو مهال مهالاتشو إنان تقنية سورستر تسرقو وراري وج كهادي وج كذيبو هلا بتقرأي نبر ما النتاتشو يتكبرو كتقرأي وج ما نميم يكبر إيلم
ትግራይ ከዚህ በኋላ ሀገር ነች። የአጼ ዮሐንስ መተማ ድረሳ መሬቷን ታስመልሳለች። ማንም አያስቆማትም። ኦሮሞም የራሱን ማንነቱን ያስከብራል። ኦሮሞም ማስከወለው ድረስ አሁን ተነስተዋል። ማንም አያስቆመንም። ወራሪዎች የእጃችሁን ታገኛላችሁ። የእናጦች ከሃዲዎች ጀጋኑ ጀምረነዋል። ተንቤን፣ ወልቃይት፣ አለወሎ በመላው በአሁኑ ሰዓት ጀግናው ሰራዊታችን በመላው ትግራይ ወራሪዎችን እያንቀጠቀጠ ነው ያለው። የትግራይ ሰራዊት በአሁኑ ሰዓት በመላው ትግራይ ከጫፍ እስከ ጫፍ በመነሳት በአንድነት ወራሪዎችን እየመከተ ይገኛል። ይህ ሰራዊቱ ብቻ አይደለም፣ የትግራይ መሬት ወራሪዎችን እየመከተ ነው ራሱ። ይህንን እኛ ተጋሩ ማለት ትግራይ የወራሪዎች መቃብር ነች ብለናችኋል። የእናጡት ነካሾች ከሃዳሞች፣ እናንተ ብሎ ሕግ አስከባሪ እናንተን ያመን እኔ ይብሳለሁ። ማንም አያምናችሁም። አይደለም ከዚህ በኋላ እነ ዶክተር አረጋዊ አይደለም፣ ሁሉም አያምናችሁም። እናንተ የእናጡት ነካሾች ከኦሮሞማ ጋር ሆነው ይወጓችኋል። ለዚህ ነው የቀሙት። ምክንያቱም ሁሉም ለበቀል ነው የተነሳው። እናንተን የማይበቀል ማንም የለም። 48,000 ምዕራብ ትግራይ ላይ ገላችኋል። 48,000 ንጹሐን ደማችን ፈሶ አይቀርም። እንህና ተጋሩ ኢና የማንም ደም ፈሶ አይቀርም። ከንቱ ፈሶ የሚቀር የትግራዋይ ደም የለም። ጀምረነዋል መቅበር። ዛሬ ተንቤን ላይ ተቀብረዋል። አሰራስሮም ይዘለው አብዚ ሕጅዋን አብይ ዓዲ ወታደር ዝበሃል የለን። ነፃ ወፅ ያላ ተንቤን ዓድና ናብ ወርቃምባን ኣግበ ተጓዒዞም ኣለዉ። እዞም ኣብኡ ዝነበሩ ሰራዊት ህድባያ ኮይና ዘላ ኣግበ ኣብ ኣግበ ዓበይቲ መሳራይ ትኮሰ ኣሎ። ድምፂ ከቢድ ዓበይቲ መሳራይ ትስማዕ ኣሎ። እዚ ከዓ ክን ድምፂ ሰሚ ኢና እናኸድና ሰራዊትና ንድሕሪ ዘለን። ምክንያቱም ህዝቢ ዕልልታ እዩ ዘሎ። ሓፀር ቪድዮ ለኸርኩም ዕልልታ ናይ ህዝብና። ተንቤን እንታይ በለ? ህዝቢ ተንቤን ከመይ ተሓጎሰ ኸርኩም እየ። ሓፀር ፊዶላ ክባልዑ ገና ክባልዑ ገና ተንቤን ደቂ ተጋሉ በሎ ተንቤን አብይ ዓዲ ነፃ ወፅት ሰራዊት ትግራይ መሰንዘር ዓወቱ በሎም በሎም እዩ ዘሎ እወ ተንቤን ኣብይ ዓዲ ነፃ ወፅ ኣላ እዚና ንብለካ ዘላ በሎ ጅግና ሰራዊትና ወያናየ ወያናይ ወያ ኣነ ወያናየ ወያናይ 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 በሎ እዩ ዘሎ ወያነ የወ በሎ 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 ተንቤን ኣብይ ዓዲ ዓዲ ጀጋኖ ዳዳላይ ወለ ኣብሽሾ ወዲ ትግራይ በሎ ኣርዮ ቢኻ ጀጋኑ ወያነ ዝበሃል ወያናይ ወያናይ ኣነ ወያናየ ወያናይ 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 ኣነ ወያናየ ወያናይ ወያናይ ወያናየ ኣነ ወያናየ ወያናይ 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 ኣነ ትግራዋየ ትግራዋይና እዚ ኢና ሱረና ገና ጫውጫው ክነብሎም ኢና ነፃ ወፂና ኣለና ካብ ወራ
حراي وطالو امريتات تگراي غنا خن سرينا خساب چاف تختل بولو ايو نظام حرتي امريتات كنا سراسروم جميرنا لنا تمسكني تگراوي انكو عدس ولك حزب تگراي انلبل دخامكا بتلعوط على لخا دياسبورا دخيمكا ايخا صغيركا ايخا يدقسكان جغلنتكم تاريخ صريحكم يخوم وررت حيلتات مكتي يوم زلو غنا ابغزم قاتينا كنا سراسرومينا بعلم ببعلم كاي وادي يوم زلو او يا وراري وچ ዋናው የዘር ማጥፋት ወንጀል መሪ ከሆነው አንዱ የአማራ ክልል ፖሊስ ኮሚሽነር በመርዝ ገለውታል እርስ በርስ ይጎላል አዎ ጎንደር ጎጃሜን ገለዋል የጎንደር ተመስገን ተሻገር የጎንደር እነ ጎንደሮቹ እንግዲህ ጎጃሜዎችን ገለዋል ይሄ ነው ገና እርስ በርስ ይበላላሉ አዎ የጎጃሜ ሆነው የዘር ማጥፋት ወንጀል መሪው የሆነው አበረ አዳሙ በጎንደሬዎች ተገለዋል ከስልጣኑ ከሳምንቱ በተዋረረ ወዲያውንም በመርዝ ገለውታል ይህንንም ትይም ተሸመመስክሯል ምክንያቱም የራስ የሆነ ሰው ለጠላት እጅ እንዳይሰጥ መገደል አለበት ብሎ ወስነው ነበር ባለው መሰረት ወዲያውን በመርዝ ገለውታል አፈቀላጤው የሆነው ስዩም ተሸመ የአብይ አህመድ አፈቀላጤው ስዩም ተሸመ የአማራ ክልል ያገኘው ተሻገር አፈቀላጤው እነ ስዩም ተሸመ ቃል በቃል ተናግረውታል ወዳጅን ባስቸኳይ ማስወገድ አለብን ብለዋል ምክንያቱም መረጃ ያስተላልፋል ብለዋል እንዳሉትን ባስቸኳይ አስወግደውታል ገና እርስ በርስ ይበላላሉ ጎንደር ጎጃም አሁን እርስ በርስ ናቸው ተፋጠጥ ወል አብይ አህመድ ጎንደር ይመጣል አዎ ጎንደር ይመጣል ሽሩር ይላችኋል እርስ በርስ ገና ትበላላላችሁ ኦሮሙማ መሃል አዲስ አበባ ላይ ዘንጣል ገና እስከ ወሎ ይገባልሃል የትግራይና የኦሮሙማ መስመር ክፍት ይሆናል አውድሮም በታሪክ ደንበር ነበር አሁንም ታሪካችንን አድሳለን ኦሮሞና ትግራይ የራሳችን ደንበር ነበርን ታሪካችን የሚያሳየው ይህ ነው ለዚህ ነበር አድዋ ላይ የመጡት ኦሮሞዎች ምክንያቱም ደንበራችን አንድ ነበር የኦሮሞ ጀግኖች አድዋ ላይ መጥተው የታገሉት ደንበራችን አንድ ስለነበር ነው ኦሮሞማ ታሪክ ወሰት ትችላለህ አሁን ሰዓት ቻው ድህር ደግም አውትናና ይግድን ይዩ ይፈልጡ ወይም ትረና ወያኔዬ እወ ወያኔና ድህር ደግም ወደ ኋላ ያለም ጀምረለዋል ከዚህ በኋላ ወራሪዎች የጃቸውን ያገኛሉ ከገቡበት ገብተን ቀብራቸዋለን ከገቡበት ገብተን የትግራይ ህዝብ ንጹህ ደም ጠጥ ማንንም የሚተኛ ያለ ማንንም እርስ በራሳችሁ ትበላላችሁ እኛም እንታገላችኋለን ደመላሽ የሆነ ትውልድ ፈጥረናል ታውቁናላችሁ ሱሪያችንን ተጋሩኢና ሰብሱረ ሱዳን ገብቷል ቂጥ እየወጋ ነው ሱዳን ገብቶ ቂጥ እየገባ ነው ጎንደር ላይ ገብቷል ትንፍሽ አላልክም ማን ትንፍሽ ይበል እስካሁን ሲጠብቀ የነበረው የትግራይ ህዝብ ነበር ቻው ጌም ኦቨር ኢሳያስም ገደል ግቡ ብላችኋል በአሁኑ ሰዓት ከሱዳን ጋር በመሆን አባይ ግድም እናፈርሳለን ብለዋል ኢሳያስ አዎ ያውቃችኋል ከሃዲዎች መሆናችሁን ኢሳያስ ሱዳን ጋር በመሆን አባይ ግድምን ያፈርስልሃል ከንቱ ሁላ የናጡት ለካሽ ከሃዲዎች የጃችሁን ታገኛላችሁ ማንንም አይመራችሁም ማንንም የትግራይ ህዝብ ደም ንጹሃን ፈሶ ኦሮሞ እንኳን አይለቅህም አይደለም የትግራይ ህዝብ ኦሮሞ አይለቅህም ይህ እውነቱ ነው ከዚህ በኋላ እዚህ ላይ ልብለኩም ቻው ድህር ደግም ወረርት ኃይልታት ይቅበሩም ዘለው መከላከያ ሰራዊት ካብ ትግራይ እንዳወጸ ነምሐራይ ዘምተለው ምክንያቱም አመስ ከምዘለ አልፈልጠመለው ባሁን ሰዓት እያንዳንዱ መከላከያ ከመራብ ትግራይ የነበረው እየዘመተ ነው ወደ ጎንደር በዚህ ደቡብ ትግራይ የነበረው እየሄደ ነው ወልዲያ መግባቱን አረጋግጠናል
ምክንያቱም አበር አዳሙ ስለገደሉት መንግስት ያምጹብኛል ብሎ ስለሰጋ ሰራዊቱን ያጓተ ነው ያለ። ገና እሳት ተለኩሳል በሁሉም ቦታ ነው። ከዚህ በኋላ የትግራይ ህዝብ የነካ መተኛት አይችልም። ፋክቱ ይሄ ነው። ሀገረ ትግራይ በቅልጽምና ጽና ንዘይተርፍ ዓወ ጽንዓት ንዘይተርፍ ዓወት ኣሎ ጽና ወዲ ትግራይ ተጀሚሩ እዩ ዘሎ ድሕር ደጊም ክጸንዕ ኣለካ። ጽንዓት ንዘይተርፍ ዓወት በብዓልና ክንበላልዕ የውሉን። እዚ ነይሩ ሕልሞም ሓደ ኮይና ኣለና። ሓደ እንተ ኮይና ከዓ ንጸላዕትና ዕረ ኢና ዕረ ይፈልጡና እዮም ተጋሩ። ኣይኮነን ተኩስና ብድምፅና ኢና ነድንግጾም። ዞም ካሓዳማት ጠላማት መን ምዃንና ይፈልጥዎ እዮም። እዚ እዩ ሱረና እወ ብደምና ብቕልጽምና ኢና ንሕና ብተረተረተ ኣይኮነን ኮፍ ኢና ንዕልል። ብሱረና ብቕልጽምና እዩ ጅግና ትግራዋይ እዚ ኢና ድሕር ደግ ንብለኩም። ዓወት ንህዝቢ ትግራይ ክሕደት ሞት ንጠላማት ህዝቢ ትግራይ ኣንዳዓዲዑ ይስዕር። ሃገረ ትግራይ ብቕልጽምና ቻው ደቂ ዓደይ።